ተማሪዎች እንዴት ናችሁ አሁን ደግሞ የምንማረው ስለ አብሶሉት ቫልዩ አብሶሉት ቫልዩ ነው ለምሳሌ ያህል እስቲ ይሄንን ታሪክ እኒ ትምህርት ቤታችን እዚህ ጋር ነው እንበል ከዛ የአበበ ቤት ከትምህርት ቤታችን ተነስተን ሰባት ኪሎ ሜትር ወደ ምስራቅ ስንጓዝ የምናገኘው ቤት ነው ከትምህርት ቤታችን ተነስተን ደግሞ ወደ ምዕራብ አምስት ኪሎ ሜትር ስንጓዝ የፋጡማን ቤት እናገኛለን ነገር ግን እኛ ምዕራብ ምስራቅ የሚለውን ሀሳብ ሳንገልጽ ብቻ የአበበ ቤት የት ነው ወይም ከትምህርት ቤታችን ምን ያህል ይርቃል ስንባል ዘን ብለን ሰባት ኪሎ ሜትር እንላለን አይደለን የፋጡማ ቤትስ የት ነው ስንባል የፋጡማ ቤት ደግሞ አምስት ኪሎ ሜትር ከትምህርት ቤታችን አምስት ኪሎ ሜትር ይርቃል ማለት እንችላለን ስለዚህ ከአንድ ቦታ ላይ ተነስተን ርቀቱን ብቻ የምናወራበት ሁኔታ ይኖራል ማለት ነው በምስራቅ ይሁን በምዕራብ ይሁን እሱን ሳናነሳ ከአንድ ቦታ ላይ ያለውን ርቀት ብቻ ማየት እንችላለን ልክ እንደዚሁ ደግሞ በሂሳብ ላይ ደግሞ የው ሀሳብ አለ ተማሪዎች በሂሳብ ላይ ይህንኑ ሀሳብ በአብሶሉት ቫሊዩ ነው የምንገልጸው ለምሳሌ የአራት አብሶሉት ቫሉ የፖዘቲቭ አራት አብሶሉት ቫሉ ምንድን ነው ብንባል ከዜሮ ተነስተን ምን ያህል እርምጃ ነው የምንጓዘው እንደማለት ነው ስለ ቀኝ ወይም ስለ ግራ አይደለም የተጠየቅ ነው ምን ያህል እርምጃ እንግዲህ የአራት ቁጥር አብሶሉት ቫሉ ምንድን ነው ብንባል አራት ነው ምንለው ለምን የአራት ቁጥር አብሶሉት ቫሉ ምን ማለት ነው ከዜሮ ተነስተን ምን ያህል እርምጃ ነው የምንሄደው ወደ አራት ለመድረስ ያው አንድ ሁለት ሶስት አራት ነገር ብለና አይደለ የምንደርሰው ስለዚህ የአራት የፖዚቲቭ አራት አብሶሉት ቫሊዩ አራት ነው በተመሳሳይ መልኩ ደግሞ የኔጌቲቭ አራት አብሶሉት ቫሊዩ ምንድን ነው የኔጌቲቭ አራትም አብሶሉት ቫሊዩ አራት ነው ለምን ከዜሮ ተነስተን ወደ ግራ አንድ ሁለት ሶስት አራት እርምጃ ነው የወሰድ ነው ግን አብሰሉት ቫሊዩ ስንል ቀኝ ሁን ግራ ይሁን እኛ ግድ አይሰጠንም ምን ያህል እርምጃ ነው አንድ ሁለት ሶስት አራት ስለዚህ የኔጌቲቭ አራትም አብሰሉት ቫሊዩ አራት ነው ስለዚህ አብሰሉት ቫሊዩ ምን ያህል እርምጃ እንደተወሰደ ነው እንጂ የሚጠይቀን ከዜሮ ተነስተን በግራ በኩል ነው ወይስ በቀኝ በኩል ነው ኔጌቲቭ ነው ወይስ ፖዘቲቭ ነው የሚለውን አይጠይቀንም። ተማሪዎች በሂሳብ አብሰሉት ቫሊዩ የሚለውን ሀሳብ በነዚህ ሁለት እንደ መሰላል የመሰሉ ነገሮች ነው የምናሳየው አሁን ይሄ ምን ሀሳብ ነው የሚገልጽልን የኔጌቲቭ አራት አብሶሉት ቫልዩ ምንድን ነው ነው የሚለን ወይም በሌላ አጠራር ከዜሮ ተነስተን ምን ያህል እርምጃ ስንሄድ ነው አራትንም ኔጌቲቭ አራትን የምናገኘው እንደማለት ነው እኛውን ደግሞ እንደምናውቀው ከዜሮ ተነስተን አራት እርምጃ ስንሄድ ነው ኔጌቲቭ አራት ነው የምናገኘው ያው በግራ ይሁን በቀኝ ይሁን አብሶሉት ቫሊዩ ምንም ግድ አይሰጠውም ስለዚህ እቺ ሂሳባዊ አጻጻፍ ምንድን ነው የምትጠይቀን የኔጌቲቭ አራት አብሶሉት ቫሊዩ ምንድን ነው ነው የምትለን እንደተለመደው የኔጌቲቭ አራት አብሶሉት ቫሊዩ ደግሞ አራት ነው ይችኛው ደግሞ ምንድን ነው የምትጠይቀን የፖዘቲቭ አራት አብሶሉት ቫሊዩ ምንድን ነው ነው የምትለን የእሷ ደግሞ አራት ነው ሁለቱም አራት ናቸው ማለት ነው እስቲ ያው ቀለል ያለ ጥያቄ ልጠይቃችሁ የኔጌቲቭ አስርስ አብሶሉት ቫሊዩ ምንድን ነው የኔጌቲቭ አስር አብሶሉት ቫሊዩ አስር ነው የፖዘቲቭ አስር አብሶሉት ቫሊዩስ ስንት ነው የእሱም አስር ነው ስለዚህ ለማንኛውም ቁጥር ከአብሶሉት ቫሊዩ ውስጥ ገብቶ እነዚህ መሰላል ውስጥ ገብቶ ሲወጣ ሁሌም ፖዘቲቭ ይሆናል ማለት ነው ለማጠቃለል ያህል ቅድም የአበበ ቤት የት ነው ብንባል ከትምህርት ቤት ሰባት ኪሎ ሜትር ይርቃል እንደላለን ሁሉ በአብሶሉት ቫሊዩም ጊዜ ኔጌቲቭ ፎር የት ነው እንደማለት ነው ያው ከዜሮ ተነስተን አራት እርምጃ ነው የምንሄደው እንደማለት ነው ስለዚህ በዚህ ጊዜ አምስት ኪሎ ሜትር ወደ ምዕራብ ወይም ሰባት ኪሎ ሜትር ወደ ምስራቅ እንዳላልን ሁሉ አሁንም በአብሶሉት ቫሊዩ ጊዜ አይ ከዜሮ ተነስተን ወደ ግራ ወይም ከዜሮ ተነስተን ወደ ቀኝ አላልንም ወይም ወደ ኔጌቲቭ ወይም ወደ ፖዚቲቭ አላልንም ዝም ብለን ስንት እርምጃ ነው ያል ነው ስለዚህ ኔጌቲቭ ፎር ከዜሮ ምን ያህል እርምጃ ነው አራት እርምጃ ኔጌቲቭ አስር ምን ያህል እርምጃ ነው አስር እርምጃ ስለዚህ ለምሳሌ ደግሞ የኔጌቲቭ ሁለት አብሶሉት ቫሉ ስንት ነው ብንባል አሁንም ሁለት ነው የምንለው ማለት ነው ስለዚህ ማንኛውም ቁጥር ፖዘቲቭ ሆኖ ነው ከአብሶሉት ቫሉ መሰላሎች የሚወጣው